وترجع. اجي فرنسيين ايش بكش ورجنا طب جي فرنسيين جوني ما زلت جينا ايش لك ما ምንድ ነው ድራብሮ ኢትዮጵያ ዛሬ የምንወራው በጣም ብዙ ነገሮች አሉ። ዴዚ ኢትዮጵያውያን አበሾችን ትርምስምሳቸውን ያወጣቻቸው ግራ ያጋባቻቸው ትገኛለች ታቋታላችሁ ሁላችሁም ቲክቶኩን እንግዲህ ባንድ ግሩ አቆመዋለች ማለት ነው። እንግሊዘኛውን አማርኛውን በቃ እንግሊዘኛው በተለይ እንደውራት አትፈልግ በአማርኛ ነው የምታወራው ግን አማርኛውን እንዴት አርጋ እንደምታወራው አብረን ከእናንተ ጋር ዛሬ ምንሳሳቂ ይሆናል። በመሃል ደግሞ ከአሰሯ ፍቅር ያዛት ልጅ መጨረሻ ምን አይነት ደረጃ ላይ እንደደረሰች አብረን የምናይ ይሆናል ማለት ነው። ተመልካቾች አብራችሁን ቆዩ። ያረኔ አሁን እሷ ባንተ ፍቅር ሞት ውስጥ ትረኛ አስገብቻት ነው። መንሱር አለ ዴዚ ማነች እቺ ልጅ? ኤ ዴዚ ቶክ ቱ መንሱር ሂ ኦንሊ ስፒክ ኢንግሊሽ ሰላም ዋት ዩር ኔም በርበሬ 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 ቢራቢሮ የልጅነት የድሮ የነ ማሚ ድሮ ወጥ አልወደም። የበሬ ነው የምትወጂው? በርበሬ ነው የምትወጂው? አንቺ ስም ማን ነው? እኔ ፕሬዚዳንት መንሱር ጀማል። ያ ሂ ኢዝ ዘ ፊውቸር ፕሬዚዳንት ኦፍ ኢትዮጵያ። ሂ ሲ ዩ ሲ ዛት ዴዚ ሂ ፐርፊውም ሂ መኒ ፐርፊውም በጣም ኮ ሂ ሃቭ መኒ ፐርፊውም ኤንድ ሂ ኖስ ናይስ ፐርፊውም። እሺ ጎበስ ናሁ ምንድን ነው የምትላት? ምንኛ ነው የምታወራው? እንግሊዝኛ ነው እየነገርኩት ስላለ። አይ የኔ ቋንቋ አማርኛ ነው የምትለው? አንቺ አማርኛ ትችያለሽ በደንብ? አዎ ትችያለሽ በደንብ። እስቲ እናውራ። ነኝ ነው እና ምን ዶሮ ወጥ ምናምን ትያለሽ? ሰላም እንዴት ነሽ? ደህና ነኝ። ናሁ ወይ ዲ መንሱር አሁን ፈዘዘ ወይ? አረ መንሱር አይሰማም? እቺ ልጅ አማርኛ ነው እንግሊዝኛ ነው የምታወራው? ሁለቱንም ታወራለች፣ ግን አማርኛ በደንብ አትችልም፣ ትቀላብዳለች። አይ አማርኛ እፈልጋለሁ። ምን ማለት ነው? አታያትም እንዴ? አታያትም እንዴት እንደምታወራው አማርኛው? ወይ አባትሽ ሀበሻ ነው ፈረንጅ ነው? ፈረንጅ ፈረንሳይ ፈረንሳይ አውዙ ቢላህ ምን ሽባም ወዲን አውዙ ቢላህ ምንድን ነው? ፈረንሳይ ነች መንሱሪ፣ ፈረንሳይ ነች። ፈረስ አንቺ ፈረንሳይ ነች ባክሽ፣ ወረሽና ታብጂ ፈረንሳይ ጆኒ ማዘክ ጂነ አንቺ ልጅ ማለት ነው። ኦ ማይ ጋድ በጣም የምታስቅ ልጅ ናት፣ እጅግ በጣም ማለት ነው። እና አማርኛ ጉራጌኛና በወላይተኛ ያወጣችሁ ዘፈን አለ። ዘፈን ራሷ እየዘፈነች እንትላለች። እኔ በጣም የገረመኝ ነገር የሆነ ቋንቋ ስሏት ማለት ነው አንድ ቋንቋ ትቀይጣለች። እና ግን ያው እኔ እያወቀችውን ብቻ እንዴት እንደሆነ አልገባኝም ማለት ነው። ግን በጣም ብዙ ሰው ያው በቃ ከእሷ ጋር ጊዜ የት ነው የተወለድሽው? ቢራቢሮ ኢትዮጵያ። እዚህ ጋር ደግሞ ቆይ ምንድነው ቢራቢሮ ኢትዮጵያ? ቢራቢሮ ኢትዮጵያ እኔ አላቅም። ቢራቢሮ ኢትዮጵያ የሚባል ሰፈር አላቅም። ምናልባት ምንድነው የምትለው ሰፈር አለ። አንዳንድ ጊዜ እኛ ማናቃቸው ሰፈሮች የዱሮ ስሞችን እስካሁን ድረስ የሚጠሩበት ስሞች አሉ። እና እንደዚህ ከውጭ ምናምን የሚመጡ ሰዎች ደግሞ እንደዚህ አይነት አካባቢ ብዙ ጊዜ ይገኛሉ። እና አሁን ይቺ ልጅ የምትለው መንሱር የሚላት ቡራዩ ነው፣ እሷ ግን ቢራቢሮ ኢትዮጵያ ድርቅ ብላ ማለት ነው። ግን እስኪ አብረን እንመልከታት። ብቻ ምንድነው ቢራቢሮ ኢትዮጵያ? ኢትዮጵያ ነው ማለት ሲሉ ቢራቢሮ ደግሞ ምንድን ነው? ቢራቢሮ የሚባል ሰፈር? አዎ ቢራቢሮ ኢትዮጵያ አዲስ አበባ 20 ደቂቃ ፈረስ መኪና ነው። ቢራቢሮ ኢትዮጵያ ቆንጆ ሰፈር። ቢራቢሮ የሚባል ሰፈር አለ ኢትዮጵያ ውስጥ? ኧረ ኮሜንት ላይ ጻፉልኝ። አዎ ድሮ በእናንተ ዘመን ነው እሱ። በእኛ ዘመን የለም፣ አሁን የለም። ድሮ ነበረ። ድሮ በእናንተ ዘመን? አዎ ዶሮ ወጥ
ይሄ ምንድን ነው? ቴምር እያሳያት ነው እዚህ ጋር። አላቅም በአማርኛ ግን እኔ ገብቶኛል። ምንድን ነው የገባ? እስከ አገባች ነገር ምንድን ነው ስሙ? ምንድን ነው በእንግሊዝኛ? ቡራዩ ነው እንደ የምትይው? የተወለድሽበት ቡራዩ ነው? አይ በርበሬ የለኝም። በርበሬ ሌላ ቀን። ቢራ ቢሮ ኢትዮጵያ። ቡራዩ ቡራዩ ማለት ኦሮሚያ ክልል ነው እኮ ቡራዩ፣ አዲስ አበባ አጠገብ። ቢራ ቢሮ በቃ ሰው አድርቅ ብላ ቢራ ቢሮ ነው የምትይው። ቢራ ቢሮ የሚባል ሰፈር አለ ኢትዮጵያ ውስጥ? እኔ ሰምቻለሁ። ኧረ በእናታችሁ የአዲስ አበባ ልጆች የላችሁም እዚህ ውስጥ? እኛ እንኳ ከገጠር ነው የመጣ ነው። እሺ ቆንጆ ሰፈር፣ ቆንጆ ሰፈር። ቢራ ቢሮ የሚባል ሰፈር በጣም ሰምቻለሁ። ኦልሞስት እኔ 15 ዓመት በላይ አዲስ አበባ ነው የኖርኩት። የት አለ ቢራ ቢሮ የሚባል ሰፈር? ኧረ የለም። አዲስ አበባ 20 ደቂቃ ፈረስ መኪና እና ቢራ ቢሮ ኢትዮጵያ፣ ቆንጆ ሰፈር። እኔ ከአዲስ አበባ 20 ደቂቃ በቃ ቡራዩ ነው የምትይው? ቡራዩ እያልሽ ነው? ልክ ነሽ። ቡራዩ ቢራ ቢሮ ቢራ ቢሮ ነዋይ ሆን የምትለው ቢራ ቢሮ ቢራ ቢሮ የሚባል ሰፈር አዲስ አበባ ውስጥ? የአረቢ ጎፍታ ኮ ሴንኩን ሞ ንተል አፋን ኦሮሞ ሳጅር ቲሞ አፋን አማራ ሶፍት ንተልኩን በረዱ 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 በረዶ በረዱ በረዱ በረዱ። እኔ ቢራ ቢሮ የሚባል ሰፈር አዲስ አበባ ውስጥ ተምቻለሁ። ምናልባት አንቺ ትልቅ ሰው ስለሆንሽ በአንቺ ዘመን ሊሆን ይችላል። አሁን በእኛ ዘመን የለም። እሺ፣ አንድ ቀን አንተ መኪና ቢራቢሮ ኢትዮጵያ፣ ቆንጆ ሰፈር በእውነት። እዚህ ጋር ልትል የፈለገችው አንድ ቀን በመኪና አንተ እንሂድ እናሳይ እንደማለት መሰለኝ። አንቺ የተወለድሽበት ሰፈር? እኔ አንድ ቀን አመት እኔ መርዳት እንቁላል እንቁላል አንድ ቀን እንቁላል ቤት። ስለዚህ እኔ አንድ ቀን ቢራ ቢሮ ኢትዮጵያ እኔ መስራት ዛፍ፣ እኔ መስራት መንገድ፣ የኔ ሰፈር። ለማንኛውም በጣም ደስ የምትል ልጅ ናት። ሌላ ደግሞ ላሳያችሁ ከአሰሪዋ ፍቅር የያዛት ልጅ መጨረሻ ምን ላይ እንደደረሰች ማለት ነው። አብረን የምናየው ይሆናል። ደግሞ እውነተኛ አፍቃሪ ከሆነሽ ማለት በተግባር እንድትገልጭልኝ እፈልጋለሁ ሲል እኔ በጣም ዱብ እዳ ነው የሆነብኝ። ያላሰብኩት ነገር ነው። በጣም ከባድ ነገር ነው። እኔ እዚህ ጋር ሰራተኛ ነኝ። እንደዚህ ነገር ሊሆን አይችልም ብዬ ብሞክርም ልጁ በቃ ይገባሻል መቼም ብቻ ከዛም በኋላ ያው ያንን አይሆንም ምናምን ብዬ መጨረሻ ላይ ያው የተወሰነ ካወራም በኋላ ወጣ። ከወጣ በኋላ ያው ራሱን ማውራት ጀመረ እና ማለት እኔ አንድ ነገር ልንገራችሁ እዚህ ጋር ማለት ነው። አይጣል ነው በእርግጥ እኔ ማለት ለመሳቅም ወይም ደግሞ ፈርጄ ለማለፍም ሞከርኩኝ። ነገር ግን አይጣል እኔ አላቅም። እኔ ፍቅር ሲጀመር እንዴት እንደሆነ አላቅም ማለት እችላለሁ በአጠቃላይ ማለት ነው። ግን ማለቴ እንዴት ነው ካሰራዋ ልጅ ማለት በቃ ሙሉ ጤነኛ ነሽ ልበል አንችልሽ፣ ሙሉ ጤነኛ ነሽ ከራስሽ ጋር ነሽ ብዬ ነው የምለው። ማለት በአሁን ሰዓት እንኳን አይደለም ካሰሪ ቀርቶ ከኛ ከራሳችን ዜጎች ጋር እንኳን እንደዚህ አይነት ነገር የምናስብበት አላቅም። ብቻ ሁሉም ሰው እንደ የራሱ ሊለያይ ይችላል እና እኔ በጣም ነው የገረመችኝ። ሲቀጥል ደግሞ እንደው ማለት ድፍረትሽ ራሱ አደንቀዋለሁ። እንደዚህ አይነት ነገር ከእነሱ ጋር መናገር እነሱ እኛን እንዴት ነው የሚመለከቱን? የራሳቸው ቆዳቸው ነጭ ሲሆን እንኳን ፊሊፒኖችንና እኛን እንኳን እንዴት አድርገው እንደሚለዩን ታውቃላችሁ ማለት ነው። እና እሱ አሁን ልጁ ሙሉ ለሙሉ የሚፈልገውን ነገር ካገኘ በኋላ ይች ልጅ አይንሽ ላፈር እንደሚላት የታወቀ ነው። የዚች ልጅ ህይወት ደግሞ እንግዲህ ከዚህ ከልጅ ጋር የሆነ ነገር ካደረገች ልጅ ይመጣል በጣም ብዙ ነገር አለ። የዚች ልጅ ህይወት በጣም ብዙ ብልሽሽት ይወጣል። ነገር ግን በጣም ብዙ እህቶች እየመከሯት ነው። በተለይ ይች እህታችን እውነት ሳላደንቃት አላልፍም። ብዙ ቦታዎች ይቅርታ፣ እንግዲህ ቪዲዮ በመሀል ተቋርጦ ነበረ ማለት ነው። እንደዛ አይነት ነገር ከእንደዛ አይነት ነገር ራሳችንን እንጠብቅ፣ በተቻለን መጠን ደግሞ ጸሎት እናድርግ። ከምንም በላይ ይሄ እንደዛ አይነት ነገር እንጃ ለስራ መተን የመጣንበትን አላማ ብናሳካ ጥሩ ነው ብዬ አስባለሁ። ሲቀጥል ደግሞ ራሳችንን ተዋርደን እንደገና ደግሞ ቤተሰብን ማዋረድ በቃ በአጠቃላይ ብዙ ነገር ያስጠላል።
ከራስ ዜ ጋር እንኳን ቢሆን የተሻለ ነው እና እስኪ መጨረሻ ምን እንደሆነ እንመለከታለን። ወጣ ከወጣ በኋላ ያው ራሱን ማውራት ጀመረ እና ማለት ይህ ስሜት እንዴት ሊፈጠር ቻለ ከመቼ ጀምሮ ነው ምናምን ነገር ሲለኝ የተፈጠረው በጣም በቅርብ ጊዜ ነው፣ ግን ደግሞ እኔ ያሰብኩበት ረጅም ጊዜ ሆኗል ምናምን ነገር አሁን ቁጥርህ እንደዚህ ፈልጌ ባላገኘውም በግልጽ መጥቼ ቁጥር ልሰጥህ ነበር ወይም ደግሞ የአንተ ቁጥር ልጠይቅህ ነበረ እና ይሄን ያህል ድረስ ነው እና እንደዚህ አይነት ስሜት እኔም ተሰምቶኝ አያውቅም ብዬ እንትን አልኩት። መጨረሻ ላይ እንደዚህ እያወራን እየተግባባን ስንሄድ ማለት እሱም እንደሚወደኝ ነገር ግን የአንቺ መውደድ ትክክለኛ መሆኑን የማረጋግጠው ከኔ ጋር ሌላ ነገር ተፈጸመች ነው ብሎ በጣም ያስገድደኝ ጀመር ማለት ነው። በቃ ባህሪው በጣም ተቀየረ። ሌላ ጊዜ ከክፍል የማይወጣው ልጁ ክፍል ወጣ ወጣ ማለት ጀመረ። ማድ ቤት ማይመጣው በብዛት ወደ ማድ ቤት መምጣት ጀመረ። በቃ ማለት ባህሪዎቹ እጅግ በጣም ወጣ ያሉ ሆኑ ማለት ነው። ከዛ ከኔም ጋር ያለውን ነገር በጣም ቀረቤታው እየጨመረ መጣ ማለት ነው። ከዛ እየቆየ በስልክ እያወራ ልምጣ ይለኝ ጀመር ክፍሌ ማለት ነው። አይ ክፍሌ አትምጣ፣ እኔ አላህ ማይወደው ነገር አላህ ማይፈቅደው ነገር ማድረግ አልፈልግም። ሲቀጥል ደግሞ ይሄ ጥያቄ ከኔ ነው የመጣው፣ ሁሉንም ጥፋት የኔ ስለሆነ አንተ ጋር ምን የሚፈጠር ነገር የለም ምናምን ነገር ስለው፣ እኔ በጭራሽ አንቺም አትፍሪ፣ በቃ እኔም ጥያቄሽን ተቀብያለሁ፣ ነገር ግን ይሄ የምቀበለው የምልሽን ነገር ስታደርጊ ብቻ ነው፣ ካልሆነማ እኔ ላምንሽ አልችልም ምናምን ነገር አለ ማለት ነው። እሺ ልታምነኝ ካልቻልክ እኔ አላህ የማይወደው ነገር ላደርግ አልችልም፣ ሀላል እንዲሆን ነው የምፈልገው እና ለድፍረቴ ግን በጣም ይቅርታ፣ አንተ ፈቃደኛ ሆን ግን ቤተሰቦች በጭራሽ እንደማይቀበሉ አውቃለሁ። እዚህ ጋር ሰራተኛ ነኝ፣ ለስራ ነው የመጣችው፣ ልጃችን አባለገች ነው እንጂ የሚሉት ትክክለኛ ፍቅር ኖሯት ነው ብለው አይገምቱም ብዬ ብቻ በጣም ለማስረዳት ሞከርኩኝ። ነገር ግን እሱ በቃ አንድና አንድ ነገር ብቻ ነው ጥያቄው ማለት ነው እና ያ ነገር ፈጽሞ እንደማይሆን በአጠቃላይ ግን በጣም ነው የሚያስጠላው። ሲጀመር ልጅቷ ከዛ ቤት ለቃ እንድትወጣ ሌላ ስራ እንዲፈለግላት እያለቻት ነው ከላይ የምትመለከቷት። እሷ ትክክል ናት። በቃ መሆንም ያለበት ነው። እንግዲህ በዚህ ነገር ተነድፈሽ ከሆነ እህቴ ከዛ ቦታ ለቀሽ መውጣት እና መውጣት ብቻ ነው ያለሽ አማራጭ ማለት ነው። በአጠቃላይ በጣም ይከብዳል እንደዚህ አይነት ነገር ሁላችሁም ብትሆኑ። በቃ ማለት ብዙ ጊዜ ስለ ስጋዊ ህይወት አለማሰብ ነው የሚሻለው። ኢቨን እንኳን ከሀገራችን ዜጎች ጋር እንኳን በስራ ላይ ሆነን እንደዚህ አይነት ነገር ላይ ኮንታክት ባይኖረን የተሻለ ነው። ለምን ጥሩ የስራ እንትን እንዲኖረን አያደርግም ሌላ ነገር ካለ። ስለዚህ ለስራ እስከመጣን ድረስ አላማ እስካለን ድረስ አላማችን ለማሳካት እስከሆነ የመጣነው ድረስ ሁሉም ነገር በጊዜ ይሆናል። ምንም ነገር ይኖርሽ፣ የፈለገ ነገር እድሜሽ ቢሄድ ምን ቢሆን አንቺ ብቻ ይኖርሽ፣ ማንም ሰው ይፈልግሻል። በአሁኑ ሰዓት የሆነ ነገር ይኖርሽ፣ ያ ብቻ ነው በቃ። መልክም አይደለም ምንም አይደለም እናት፣ የሆነ ነገር ብቻ ይኖርሽ። ያ ነገር ካለሽ ማንም ሰው ይመጣልሻል። ስለዚህ አንቺ የፈለግሽውን በዛ ሰዓት አማርጠሽ አብረሽ መቀጠል ህይወትሽን ትችያለሽ ማለት ነው እንጂ እንኳን አይደለም በሰው ሀገር ቀርቶ የራሳችን ዜጋ እንኳን ለእኛ አልሆነም። እና እህቴ ጸሎት አድርጊ። እንግዲህ ሙስሊም ነች፣ ጸዱ አድርጊ። መጪው ጾም ነው። ስለዚህ በርተሽ ጸልይ እንጂ በእንደዚህ አይነት ነገር ተሸንፈሽ ህይወትሽ ወይም ደግሞ ሌላ ነገር ውስጥ እንዳትገቢ። እነዚህ ሰዎች መቼስ በየቤቱ ካሜራ አለ ታውቃላችሁ፣ እንዴት አድርገው እንደሚከታተሉ ይሄኔ ካሜራው ራሱ እየመዘገበላቸው ናቸው። የዚህን የልጅንም ታሪክ እያዩ የሆነ ቀን ላይ በቃ አንቺን መሬት ቆፍሮ እንደሚቀብሩሽ አትጠራጠሪ ማለት ነው። ስለዚህ ከእንደዚህ አይነት ነገር ሁላችንም ራሳችንን እንጠብቅ እላለሁኝ። በሌላ ቪዲዮ ደግሞ እመጣለሁላችኋለሁ። ይህን ቪዲዮ ከወደዳችሁ ደግሞ ሼር ላይክ አድርጉ። በተለይ ቤዚ እጅግ በጣም ፈታ የምታደርግ ልጅ ናት። በጣም ብዙ ሀበሾች ከእሷ ጋር ልባቸውን ሲያደርጉ ይውላሉ፣ ሲዝናኑም ይውላሉ ማለት ነው። ይመቻችሁ እላለሁኝ። ሰላም ሁኑልኝ።